Praise God. Hallelujah. ስለዚህ ምንድነው? አባታችን እግዚአብሔር እኔ እናንተን በማንነታችን ብቁ አድርጎን እኛ በብዙ አመት ሁሉ ቤተሰብ ኑሮ ማንንም ክብርን ከዚህ ቦታ ላይ ይሄ የምድርን ስኬትን የምድርን ክብር የምድርን ናብ በልተን ስለኖርን ከዚህ ውጭ ሌላ ክብር አለ ብለን አናስብም። ስለዚህ ይሄን ክብር ስለለመድነው ዝም ብለን በዚህ ብንኖር ራሱ የሚያዋጣን ይመስላል። ግን ለንገራችሁ በህብረቱስ ብትቆዩ አይናችሁ ቢበራ ዛሬ ትልቅ ብለን ያሰብነው ነገሮች ሁሉ በጣም አመድ እንደሆነና ተራ እንደሆነ ታውቁታላችሁ። ስለዚህ የማይገባችሁን ነገር ሳይወስድባችሁ በትክክለኛው ዓላማው ብቻ ተጠቅማችሁ ታልፉታላችሁ። ስለዚህ አንድ ነገር ልንገራችሁ። ስኬት ሲመጣ አሁን ችግር ሲመጣ የሆነ ነገር ሲጎልባችሁ አሁን የሆነ እዳ ይመጣ ምን አይመጣ ግጥም አርጎ በርዘግቶ ወይኔ አባቴ ወይ እባክ እንደምትሉት ትልቅ ችግር በር የሆነ ኃይለኛ ፋይናንስ ራያችሁ ላይ ሲወድቅ በርዙጉና እያለቀሳችሁ ጌታው ከዚህ ደስታ ገላግለኝ በሉ። ደስታውን ከተካፈላችሁ ሀዘኑ ስለምትካፈሉ ይሄን ልክ እንደ ችግር ሬዚስት አድርጉት። ዓላማውን ብቻ ተመልከቱ እንጂ ደስታውን ሼር አታርጉት። እግዚአብሔር ከፈጠራቸው ነገር ሁሉ ደስታ አይቀበልም፣ ዓላማውን ግን ያውቃል። እኛም በኑሯችን ባሉት በማንኛውም ነገሮች ዓላማቸውን እናውቃለን እንጂ ደስታውን አንካፈልም። ዛሬ ዓለም ላይ ብትመለከቱ እንደዚህ ነው ማለት ነው። ሁሉ ሰው በኃይለኛ ሀዘን ውስጥ ያለው ከምን የተነሳ ነው ማለት ነው? ነገ እከብርበታለሁ ብሎ የተካፈለው ነገር ነው ዛሬ ቂመኛ ተደባዳቢ ገዳ ያደረገው ደስታውን ስላሳጣው። ስለዚህ ሰይጣን ላይፋችንን በከንቱ እንዳይዘው እኛ ራሳችን ከማይሆን ነገር ጋር ያለንን አታችመንት ምን ማድረግ አለብን? መስበር አለብን። ያን ለመስበር ጥቂት ስፒሪቹዋል ኤክሰርሳይዝ ያስፈልጋቸዋል። እሱ ምንድነው? ፕሬይንግ ኢን ታንክ ዊዝደም ማወቅ አለባችሁ። እስኪ የኖርኩት ኑሮ ምንድነው? እንዳትሸወዱ። ክብር ያለውን ነገሮች ሁሉ የሞተውን ነገር የወደቀውን ነገሮች ሁሉ ዓለም የሚጠራውን ክብር ብላችሁ ጠርታችሁ ነፍሳችሁን አታስጨንቁ። ስለዚህ የመጀመሪያው ነገር እናንተ በማንነታችሁ ምን ናችሁ? ናችሁ ብቁዎች ናችሁ። እስኪ በማንነቴ ይበሉ እስኪ። ሙሉ ነኝ ይበሉ እስኪ። ብቁ ነኝ ይበሉ እስኪ። ስለዚህ ሰይጣን ይሁን ኑሯችሁ መተው ልክ ጎዶሎ ነህ ብሎ ሲጀምር ይሄን ጊዜ መጸላድ የሚያስፈልገው አቁምና ኖ ዓላማውን ብቻ መለከታል። በጣም ትልቅ ስኬት ይምጣ፣ ስኬቱ እዛ ውስጥ የኛ ደስታ አልተቀመጠም፣ እዛ ውስጥ የኛ ሰላም አልተቀመጠም፣ እዛ ውስጥ የኛ ከፍታ አልተቀመጠም። ኦልሬዲ ከፍ ብለን ተሳክተናል። ስለዚህ ቤት እንሰራለን፣ ወርቅ እናነጥፋለን፣ እንራመደበታለን። ሌላ አንዳች ነገር አላስቀመጥንም ማለት የሚገርም ብራንድ መኪና እንሄዳለን፣ ፈጥነን እንደርሳለን። ፕሌኑም የሚመጣው ክብር ለማምጣት አይደለም ማለት ፈጥኖ ለመድረስ ነው። ሌላ ምንም ነገር የለም። ይሄንን መንፈሳዊውን ክብር የማያውቁ ሰዎች ነው ክብርን እዚህ ውስጥ ለምን ያደርጉት? እነዚህ ሰዎች ዳራ እየከበሩ አይኖሩም። ባከበራቸው ነገር ምን እያደረጉ ነው ማለት ነው? እየተዋረዱ ነው ያሉት። ለምን? ቀጥ ጊዜ ጠብቆ ማዋረዱ አይቀርም። አንተን ክፉ ማድረግ አይቀርም፣ ጨካኝ ማድረግ አይቀርም። እነዚህ ጭዮለ ውጫዊን ነገር መውደድ ሁሉ የክፋት ስር ነው የተባሉ። ለዚህ ነው ማንነቴ ባይቀመጥ ኖሮ የምጠላው ሰው የለም ነበርም። በማንነቴ የምጠላበት አቅ ለምን? ማንነት ውስጥ ያለው ፍቅር ብቻ ነው። ፍቅር ደግሞ ምን አያደርግም? አይጠላም። ምንም ነገር የለም። ጥላቻ የሆነው መሰረታችን ሮንግ ስፍራ ላይ ስላለ ነው። ስለዚህ የመጀመሪያ እናንተ ብቁ መሆናችሁን ራሳችሁ ማወቅ አለባችሁ። ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 19 ላይ ያለውን ክፍል ላንብብላችሁ። ፊልጵስዩስ ላይ እስኪ እኔ ብቁ ነኝ በሉ እስኪ። እስኪ እኔ ብቁ ነኝ በሉ እስኪ። ከዛ ታውቃላችሁ አይደል ሰዎች መንፈሳዊ የሆነ ብቃታቸውን ሲያቀታቸው ነው ይላሉ ማለት ሮጠ ሄዱና ቢዝነስ ዓለም ውስጥ ገቡና ከፍተነ የስስ ማይ መንፈሳዊ ነገር በቁሳዊ ነገር ለማርካት የማይቻል ነገር ብቃታ መልካም ሲባል ይሁን በምድር ላይ ያሉት ማንኛውም ነገሮች ሁሉ እግዚአብሔር እንድንጠቀምባቸው ነው እንጂ የኛን ጉድነት የኛን መልካምነት የሚያሳዩ ነገር የለም። ያንተ መልካምነት ከራሱ ከባህር የሚመጣ ነው። ጸጋ መጀመሪያ ብቁ ያደረገው አንተን ነው። ጸጋ ኑሮህን ብቁ ለማድረግ አልመጣም። ጸጋ የመጣው ማንም ብቁ ለማድረግ እኔን ኮምፕሊት ለምን ጎድዬ የነበርኩት እኔ ስለሆንኩ። ጸጋ ብሬ ላይ አልተቀመጠም፣ ኑሮ ላይ አልተቀመጠም። ጸጋ ማን ነው የተቀመጠው ማለት ነው? እኔ ላይ ነው። እኔን ብቁ ካደረገኝ በኋላ ሳትስፋይ ከሆንኩ በኋላ ሁሉን ነገር አላማውን ስለማስብ ፐርፐሱን ስለማስብ አገኘዋለሁ። ስለዚህ
አልቅሽ አይደለም ሳስበው ይመጣል ጳውሎስ ይሄን ስለሚያቅ ፊልጵስዩስ ምዕራፍ 4 ላይ ሳሱስት ነው አዎ ቆይ ቁጥር 13 ነው አይ እሺ ካስር ጀምራን ብላችሁ ሶሪ ከብዙ ጊዜ በኋላ በአዲስ መንፈስ ለኔ ማሰብ በጀምራችሁ በጌታ እጅግ ደስ ይለኛል በርግጥ በተግባር ለመግለጽ እድል ስለብራችሁ እንጂ ማሰብን ታስብሉ ነበር ይሁን ይሄንን የምለው ስለቸገረኝ አይደለም ምክንያቱም በማንኛውም ሁኔታ ውስጥ ያለኝ ይበቃኛል ማለትን ተውላችሁ ሚለው ምንድነው እዚህ ቦታ ላይ ፊልጵስዩስ ሰዎች ጳውሎስን ለማገልገል በፋይናንስ ለማገልገል ማሰባቸውን በተግባር መገለጣቸውን ሲያስብ እና ይሄን ሰፖርት እንዲያደርጉ ሊተር ከጻፈላችሁ በኋላ በዚህ ደብዳቤው ውስጥ ሚስ እንዳታረጉ አይዲያን ሚስ እንዳታረጉ ይሄን ስላችሁ እኔ ጎድዬ በእናንተ ውጫዊ ስጦታ ሙላትን ለመቀበል አይደለም እኔ በሁሉ ነገር ላይ ሙሉ እንደሆንኩ በእግዚአብሔር ጸጋ ምን ያረጋለ ጳውሎስ ምን አለ የሆንኩትን ሁሉ የሆንኩት በማን ይላል የጳውሎስ ሙላት ከእግዚአብሔር በተቀበለው ስለዚህ ይሄንን ወደኛ ስናመጣ ሙላትን እያገኘን አይደለም በዚህ ደረጃ ከፍታን ለማግኘት አይደለም የጎደለን ነገር ለማግኘት ጉድለት የሚባል ነገር የለበትም ግን ችግረኞችንና የእግዚአብሔርን ነገር በፊዚካል የሚሰራው ነገር ለመስራት ነው እንጂ ለሙላትና ለከፍታ ብለን የምንጠራው ምንም ነገር የለም ለምን ጳውሎስ የሆንኩትን ሁሉ የሆንኩት በማን ነው በእግዚአብሔር ምንድነው ጸጋ ነው ሁሉ ነገር ላይ የምትገኘው በአገልግሎት ላይ የምትገኘው በሙላት የሚሄደው ከመቀበለው ጸጋ የተነሳ ነው ዕብራውያን መጽሐፍ ላይ እናንተ ራሳችሁን ከፍቅር ከገንዘብ ንዋይ ራሳችሁን ጠብቁ በእግዚአብሔርም የምትበቁ ሁኑ ሙሉ መሆናችሁን እዩ ሁሉን ነገር ያገኛችሁት ከገንዘብ ውጭ ነው ህይወትን ያገኛችሁት ከገንዘብ ውጭ ነው ቤስት የሚባለውን ነገር ያገኛችሁት ምንም ነገር ሳትከፍሉ ነው ስለዚህ ብቃታችሁን ከዚህ ነገር አውጡና ተመልከቱ ስለዚህ ዛሬ ከስራችሁ ከተዳራችሁ ከጓደኞቻችሁ ከአገልግሎታችሁ አብራችሁ ካሉ ሰዎች ውጡና ብቃታችሁን ተመልከቱ ያን ብቃት ካያችሁ ሙላቱን ካያችሁ እግዚአብሔር ደስ ይለዋል ግን አይደለም አይሮን ብቃቴን ገና ቪዥን እጄ ብዙ ነገር ሰርቼ ሮጬ ነው ምናመጣው ምትል ከሆነ ሄዳችሁ ብትይዙትም አንዳች ነገር እናንተ መንፈሶች ከእግዚአብሔር የተወለዳችሁ ስለሆነ በቁሳይ ነገር የሚሞላ ሰው የለም ይሄ ጴንጤ ብቻ አይደለም ሰው የተባለ ፍጥረት ሁሉ እግዚአብሔርን ባያቅም ራሱ ሰርቶ ሊሞላ ይችላል ሰርተ ሙላ ሰርተ ተደሰት የተባለው በወድቀት ውስጥ ነው ስለማያቅ ነው ገነትን ሰርቶ ለመደሰት አግብቶ ለመደሰት የጻፈልህ መክብብ ነው መክብብ ደግሞ ሪቨሌሽናል በለለት አሁን ግን እግዚአብሔር መጥቷል በጸጋ ላይ ከርሱ ሙላት ምን አርጋቸዋል ተሞልቻል ስለዚህ አንድ ነገር ነው ሁሉን ነገር አላማውን በጠበቀ ሁኔታ ፐርፐዙን ብቻ ተመልክቼ አገለግላለሁ እንጂ የኔን ህይወት ማስገባበት ነገር የለም ስለዚህ ምን ነገራችሁ ህይወታችሁን ከቁሳዊ ነገር አውጡት ህይወታችሁ ቁሳዊ ነገር ላይ ከተቀመጠ መሰቃይቶ አይቀርም ይነካል ሁሉ ሰው ለምን ቁሳዊ ነገር ምን ስለሚያደርግ ስለሚነካ ለዚህ ነው የሰው ህይወቱ በሀብቱ ብዛት ምን ያደርጋል አይ ህይወት ልባችሁ ባለበት አይደለ ገንዘባችሁ ባለበት ልባችሁ በዛብና አይ ቁሳዊ ነገር ከተቀመጠ ሁሉ ነገር ነው ስጋችሁ ላይ ህይወታችሁ ካስቀመጣችሁ ትሰቃያላችሁ ስለዚህ ስጋችሁን የሰደበው ጥቁር ቀይ ካለ ሰው ላይ ትሰቃያለ ማለት ቀይ ስለ ደስ ይል ጥቁር ስለ እንደኔ ስታለቅስ ማለት ግን መንፈስ ነን ካልክ ችግር የለም ማለት ባሎን ከሆነ ነገር አትሰቃይም ማለት ስለዚህ ህይወታችሁን ቁሳዊ ነገር ላይ አታስቀምጡ እናንተና የኔ ህይወት የተቀመጠው ራሱ እግዚአብሔር ላይ ነው ስለዚህ እንኖራለን እንሰራለን ብዙ ደረጃ እንደርሳለን ግን ያ የኛ ያደረስንበት ደረጃ የኛን ከፍታ የሚያሳይ አይደለም ስራህን ነው አላማው ነው ስለዚህ አላማው ሁሉ ነገር አላማውን ካወቃችሁት በጣም በደስታ ተቀመጡ ትገለገሉበታላችሁ ስለዚህ ሁሉ ነገር እግዚአብሔር በዚህ ምድር ላይ ያስቀመጠውበትን ትክክለኛ ኦሪጅናል ፕላንን ካወቃችሁ ብቻ ነው ህይወትን እንጆይ የምታረጉት ህይወትን እናንተን በተመለከተ ላንተ ለኔ ብቃታችን
ራሱ እግዚአብሔር ብቻ ነው። ሌላ ብቃት የለም፣ ሌላ ሙላት የለም። ስለዚህ እግዚአብሔር በራሱ ብቁ እንደሆነ ሮንም በራሱ ምንድነው ማለት ብቁ ነው። አንዳንድ ይሄን ነገር ስንል የሚፈትነኝ የሚያንገዳግረኝ ነገር አለ። ግን ምንድነው አደረገ? አንደኛ እግዚአብሔር ጥበብ እየጨመርኩ ሲሄድ አንደ ከእግዚአብሔር ጋር ብረስ አድርግ ከዚህ አይነት አታችመንት ራሴን እያላቀቅኩ ሲሄድ ኖርማል የሆነ የማይቋረጥ ደስታዬ የማይሸክ ማደረግ ፍጹም ሰላም ውስጥ ምን አደርጋለሁ? ደስታችሁ ፍጹም እንዲሆን ይሄን ምን አደርግላችኋለሁ? እጽፍላችኋለሁ። ደስታችሁ ፍጹም የሚሆነው ሁለንተናችሁ የእናንተና የኔ ህይወት የተመሰረተው እግዚአብሔር ላይ። ዛሬ እንኳን በዜና ተመልከቱ፣ አንዱ የሆነ ሰው ሲያሸንፍ ዛሬ ሲጨፍር፣ የሚቀጥለው ዜና ደግሞ እንትን አሸንፍ ሲል ያኛው ወይ ሲል ማለት ነው። ፕሊዝ አታስብ። ቶታሊ እንደ ክርስቲያን እንደ እግዚአብሔር ልጆች አንተና እኔ የዚህ ዓለም መንግስት አይደለም። ምንም ያገባህ ነገር የለም እዚህ ምድር ላይ። ብትሰማውም ባትሰማው የምትፈጥረው ነገር የለም። ስለዚህ ሰምታችሁ እንዳዛብ አታስብ። እናንተ የኛ ማይንድ ያለው ሰው ላይ ነው እንጂ ብሔር ላይ የሆነ ቦታ ላይ አይደለም። የኔ እናንተ አይምሮ ያለው ሰው ላይ ነው፣ በእግዚአብሔር አጀንዳ ላይ። ስለዚህ እናንተ ዲሲቭ መደረግ የለብንም። ወደፊትም አስተምራለሁ ብያለሁ ማለት ነው። ግን ላይፋችሁ እንዳይሰቃይ ካስፈለጋችሁ ህይወታችሁን መቀመጥ በማይገባበት ስፍራ ላይ አታስቀምጠው። ይህንን ማላቀቅ ልመዱ፣ ቼክ አድርጉ ማለት ነው። የምጸልየው የምሻው ስለወደኩ ነው ወይ? ውድቀት ስለተሰማኝ ነው ወይ? ኢንሴኪሪቲ ስለተሰማኝ ነው ወይ? የሆነ ጥሩነት አይሰማኝም ወይ? የሆነ ነገር ጉለት ይሰማኛል ወይ ብላችሁ ካሰባችሁ ይህንን እሞላዋለሁ ብላችሁ ካሰባችሁ ስጋዊ ነገር አታገኙትም። ይህንን በመንፈሳዊ ነገር ነው የምታገኙ። አንዳንድ ነገር ስራ ስትመኙ ምንድን ነው የሚሰማችሁ? ምንም አለመሆን፣ በቃ መውጣት፣ መጥፋት። ነፍስ ውጭ ነፍስ ግብ ከሆነ ተረጋጋ። ምግብ ከመኖሩ በፊት አንተ ነበርክ፣ ስራም ከመኖሩ በፊት አንተ ነበርክ። ስለዚህ ለሁሉ ነገር አንተ ነህ መጀመሪያ። ለሁሉ ነገር ማነህ? አንተ ነህ መጀመሪያ። ዓለም ከመገኘቱ ይሄ ምች ምድር ያንተ መኖሪያ ከመሰራቱ በፊት አንተ ነበርክ። ስለዚህ ለአንተ ነው የተሰራው፣ ለአንተ ነው የተፈጠረልን። አንተን የፈጠረ ቁሳዊ ነገር የለም። ስለዚህ ተረጋጋ፣ ስራንም ረጋጋብን። ግን ጸሎትን ምጸልየው አንድ ነገር መኘው፣ ይህን ካላገኘው ወየው በሚል ሀሳብ ከሆነ ይሄ መልስ አይደለም የሚያስፈልገው፣ መንፈሳዊ ልቀት የሚያስፈልገው። ሰላም የለኝም በቃ ይህን ነገር ስላገኘው። ከዛ ይህንን ስና ሰላም ካጣን ደስታ ካጣን እናስብና መንፈሳዊን ደስታ መጠቀም ስለማንችል በቃ ምን እናደርጋለን ማለት ነው። ሰላምና ደስታ ይሰጠኛል ብዬ የማስበውን ነገር ወደ ማድረግ ሄዳለሁ። የእግዚአብሔር ውጅደም ስለሌለበት ሮንግሊ ስለማደርገው እንደ ሌባ ምን አደርጋለሁ? እታሰራለሁ። ከዛ በኋላ መንፈሳዊ ሽወዳ ውስጥ እገባለሁ። መንፈሳዊ እርካታን በምግብና በመጠጥ በልብስና በተለያየ ነገር ሳትስፋይ ለማድረግ ሲሄድ ራሴን እያታለኩ ነው እንጂ ውስጤ ቢፋቅ ጭወት ነው ያለው። እንዲያውም አንድ ነባ ሲያስተምርት ይላቸዋል፣ ዳክዬ ከላይ ውሃ ውስጥ ፍሎ ታደርጋለች አለ፣ ግን እግሯን በተዋት ውስጡ ምን ያደርጋል? ነፍስ ውጭ ነፍስ ግቢ ነው እንዲህ እንዲህ ያለ። አሁንም ብዙ ሰዎች እንደዚህ ናቸው ማለት ይላል ማለት ነው። ግን ውስጥ ውስጥ አስቡት፣ ኃይለኛ ምን አለ ማለት ነው? ትግል አለ። ግን እግዚአብሔር የሚያሳርፈው ማንነታችሁን ነው። ስለዚህ ይህን ሬስት ትፈልጋላችሁ እና ይህን ሬስት ትፈልጋላችሁ። እውነት ልንገራችሁ፣ ችግርን ብቻ አይደለም ፊዚካል ደስታን ተፋጡት። አልፈልግም በሉት፣ ፋይት አድርጉት። እሱን ተጠቀሙበት እንጂ ደስታን አልካፈልም። ስለዚህ ኢየሱስ ሚሊየን ሀብት ብታመጡለት ስማይል አያደርግም፣ ምንም አያደርግም። ለምን? አንዳች ነገር ከዓላማ ውጭ። ለዚህ ምን ይመስለኛል ይሁዳ እንኳን እየሰረቀው ሳይቀየመው ይኖረው ነው። ምክንያቱም ምንም ደስታው የተቀመጠው የለም። እኛ ማረሳው ማን ነው? በህይወት ማረሳው ሰው ምንድን ነው? ብርን ይነካ ሰው ለዘላለም ማትረሰው በእንትን መዝገብ ላይ መጽፈው እሱ ነው ማለት ነው። ለምን? ልባችን ብር ላይ ስላለ ማለት ነው። ኢየሱስ ግን ደስ የሚለው እስከ መጨረሻው ድረስ ራት እየጋበዘ አደለ እያገለገለ ሐዋርያት 12 እያለ እየጠራ ነው። ለምን? በውጫዊ ነገር ብቃቱን ራሱን መዝኖ መጉደልም መሙላትም ከውጭ ምን ስለማያደርግ ስለማይጠብቅ። አትጎሉም፣ አትሞሉም። ያላችሁ ነገር አላሞላችሁም። ያላችሁ ነገር እንዳላሞላችሁ ካወቃችሁ እንዳላጎደላችሁ ታስባላችሁ። ውድድር የለም ላይፍ። በራስ ብቁ ነ፣ በራስ ሙሉ ነ። እግዚአብሔር የጎደለን ሰው አልፈጠረም። እግዚአብሔር ትንሽ ዝቅ ያለን ሰው አልፈጠረም። እግዚአብሔር ራቁትን ፈጥሮ መልካም እንደሆነ አየው ነው ብሏል። ስለዚህ መልካም ነህ አንተ፣ የተሳካ ነህ አንተ፣ ፐርፌክት ነህ። ሃሌሉያ። ከዛ ፐርፐዙን አልመን ተዝናንተን ይኸውላችሁ፣ ይህን ትምህርት በጣም ስታሰላስሉት የከበዳችሁን ነገር ራሱ ማመን ይቀላችኋል። ይሄ እኮ አያሳጣችሁም። ትላልቅ የምትሉትን ነገር ለካስ አተ ከዛ
ራሱ እንዳታገኝ ያደርጋችሁት ስትረስ ነው። እምነታችሁ ራሱ አታክ የሚያደርገው ወይኔ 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 ለምን ካሰባችሁት ደሞ ወደ ሮንግ ዳይሬክሽን ወስዳችኋል። ሮንግ ዳይሬክሽን ለገባ ደሞ ትልቁ ሰብሰብ ውስጥ ገባ። ከዛ ህይወት ያስጠላል። አንተ ኑር መጀመሪያ ነገቁ ለለፍተለፍተቁ ሁሉ ነገር ራቁተንም ተደው አንዳንድ አይመናቱን ጋር ራስዋል አይደል? ራቁታችን መጣል ራቁታችን ምን ያደርጋል? በቃ እዚህ ምድር ላይ ጆርኒ ነው። ነገሮችን ተጠቅመን ምን እናደርግበትም ህይወትን አታስቀም። ህይወትኩ ካንተ ሳትኖር ነው ማለት ነው። እግዚአብሔር አንተ ሳስቀምጣልማ ፕሊስ እስኪ ሪላክስ አድርጉ። አንዳንድ ነገር ላይ አውጡ ማለት ነው። እንደዚህ ይላል በቀለፈው ለሳሚ ላይ ላኩለት ጥቅስ ዕብራውያን ምዕራፍ 5 ላይ ሳታቋርጥ ኦኬ ስለገንዘብ ሳታቋርጥ ማሰብን ምን አድርግ አቁም። እስኪ ስለ እግዚአብሔር ቃል ማሰብ ምን መዳለብ ጧት እና ማታ እሱን ካሰብ ህይወት በመታ ያለ ከሱ ውጭ ስለ ልጅ ማሰብ ጀምር፣ ስለ ሚስት ማሰብ ጀምር፣ ስለ ቸርች ማሰብ ጀምር። ጧት አዲንግ ማሽን ያንዳንድ ሰዎች ሞባይል ራሱ ቶሎ ብሎ የሚከፈተው አዲንግ ማሽኑ ነው ማለት ነው። ቆሮንቶስ ቆላሲያስ ጠፍተዋል የሉ? ስለዚህ ህይወትን ከዚህ ውጭ መለመ ህይወትን አዲስ ነገር ማሰብ አለባችሁ። ኤላ ሲነግረኝ ነበር ኤላዬ ሲነግረኝ በጣም ከመሱስ ከመያዝ ደፊታል ከፕሌን ሶርድ ፍላይት ሙድ ላይ አርጌ ከፍቼ መጀመሪያ ማየውት ማገር ይጃል ዩቲዩብ ነው ማያለው ከዛ ፌስቡክ ነው ማያለው ከዛ ይደብረኛል አለ። አሁን አንድ አራት አምስት ቀን ከዚህ በኋላ ከጾምኩ በኋላ አለ ሌላ ማንነት ራሴን አገኘውታለ። አያችሁት ሁሉ ነገር እኮ አለ። በሮንግ ኢንፎርሜሽን ግን ነፍሳችን ስለተሞላች አለን የምንለውን ደስታ ራሷን እንኳን አተነዋል። ፕሪሺየስ የሆነው ደስታችንን በሮንግ ነገር ሞልተነዋል። እንቁ አለ ቤስት ላይፍ አለ ግን ውሸት አቆሽቷል። ስለዚህ የለኝ ምን ላል ተሸውደናል። እና በራስ ብቁ ነው በራስ ደስተኛ ነው። ስለዚህ ዛሬ በዚህ ሳምንት ማሰባችሁ የሆነ ነገር ከውጭ ባለ ነገር ፈጽሞ ሙሉ አይደለም ጎደሎ አይደለም። ስለዚህ ከጉርለት ወይም ከማጣት ነሲ አንዳች አፌን አልከፍትም አልጸልይም አልናገርም። ራሴን በመንፈስ ቅዱስ በእግዚአብሔር ቃል ብቁ እንደሆን ካሳየዋለሁ ከዛ ዓላማውን ስለማግን ነገሮቹን ምን አርጋለሁ አከናውናለሁ እሰራለሁ። ከዓላማው ውጭ ለኔ ደስታና ለኔ ሰላም ከውጭ የተቀመጠ ነገር የኔን ከፍታ የሚያመጣ ነገር ጉርለት የሚያመጣ ነገር ስለዚህ ከፍላለሁ። ትልቅ ነገር የሚያስብ ሰው በታስቡት ውስጥ ታናሽነት ስላለን ምንም የሚያወያድር ነገር የለም። ኦሬዲ ከፍታን ትልቅ ነገር በማሰብ ግሬትነስ መምጣት አሰበ ማሰብ የለበትም ማለት ምንም ሳትጀምር ሳትሰራ አንተ ታላቅ ሰው ነህ የተከበርክ ነህ የተወደድክ ነህ ሙሉ ሰው ነህ ማለት ዓለም የሆነ ደሞ ልንገራችሁ ሙላትን ራስ ተቀበለው እንጂ ለሰው ለማሳመን አትስራ። ሁሌ ውጫዊ ነገር ምን ፈልገው ለሰንበድ ይመልስ ነው አሳየዋለሁ የት እንደምደርስ ይረሳል ወይ አስታውሶም አንተ ዝም ብለህ ተለፋለህ እንጂ። ስለዚህ ዛሬ የት እንደምደርስ አሁን የሚያስፈልግን ተከተል የሚያስፈልግን ተከተል። ስለዚህ ሪላክስ ያደረጋችሁ እየተዝናናችሁ ህይወትን ችል ያደረጋችሁ በዚህ አይነት ላይፍ ለመኖር ራሳችሁን ኩል ያደረጋችሁ መኖር ካልቻላችሁ ትሰቃያላችሁ። ስለዚህ በተቻለ መጠን ፊዚካል አታችመንትን ፊዚካል የሆነ ለደስታና ለማዝናናት ራስን ሙሉ ለማድረግ የምንጠቀማቸው ነገሮች ሁሉ ካሁን ሲድን ካገኘን ማሰብን ጀምር። አሁን ኑን አለ ማለት አይደለም ይሄ ቃሉ ከመጣ ማሰብ ጀምሩ። ለካስ ይሄ ነው የሚያሳዝነኝ ለካስ ይሄ ነው የሚያስደብረኝ ለምን እንጂ እኛ እኮ ደስታችን የሚቆረጣል ነበር በጌታ ሁሌ ምን ይበላችሁ አያችሁ ጌታ ጸሎት ሲመልስ አላለም ጌታ ውጫዊ ነገር ሲሞላ አይደለም በራሱ ደስ ይበላችኋል። ስለዚህ በራሱ እንዳንደስት ያደርገን ደስታችን ውጫዊ ነገር ስላስቀመጠን ነው ማለት። ለዚህ ነው ጳውሎስ ያለኝ ይበቃኛል ማለት ምን አርጋለሁ ተምሪያለሁ። ያ ማለት እቺ ነገር ማለት አይደለም ማለት ሚሊየን ነገር ሊኖር ይችላል ያለኝ ይበቃኛል ማለት እኔ የሆንኩትን ሁሉ ሙሉ እንደሆንኩ ራሴን ምን አርጋለሁ እንጂ መርከብ ሊኖር ይችላል እንዳ አሁን እንዳለ ሀገር ሀብታም ቢልጌት ሊሆን ይችላል ማለት ግን ያንን ብቃቱን ሙሉ አይቆጥርም። አንዳንድ ስብከቶችም ራሱ አጀስት መደረግ አለባቸው። የእግዚአብሔር ስኬት የእግዚአብሔር ደስታ ተብሎ የሚሰሩት ቆሳዊ ነገሮች ላይ እየመሰከሩ እየተናገሩ እንደዚህ አይነት ነገር ስላደረጉብን እግዚአብሔር የሚመስለን መኪና ቤት ምናምን ይመስላል ማለት ነው። ይህንን እኮ እግዚአብሔርን ሳንጠራ ዛሬ ስሙን የማያውቁ ሰዎች የሚዘገነን ቤት ውስጥ ያሉ ሰዎች ማለት ነው። የእኛ ብቃት ግን ከየት እንደሚጀምር አስብ። እግዚአብሔር ሰማይ ብቃቱ አይደለም አንተ ብቃቱ አይደለም ብቃቱ ማንነት ነው። አንተ ቤት አይደለም ብቃቱ አገልግሎት ብቃት አይደለም
ሰው አይደለም ብቃት ብቃት ራስ ነው ብቆና ተፈጥረሻል ብቆናል ማለት ነው ይሄንን እንደጎደላችሁ ለማሳየት እንደጎደላችሁ እንድታስቡ ካደረጋችሁ ወደ ሮንግ ሙቭ ያንቀስ ሰይጣን የመጀመሪያው ነገር መጥቶ አዳምና ሔዋን ውስጥ የዘራው ዝራ ምንድነው አለመብቃት ነው በእግዚአብሔር መልክና ሐምሳል ውስጥ እንዳላደሉ ማሳወቅ ነው እንደሱ እንዳትሆኑ ሲላቸው መግደላቸውን አሳያቸው ካልጎደልክ በስተቀር ወደ ኤረር አትገባ ወደ ስህተት አትገባ ስለዚህ ስህተት ውስጥ እንዳትገቡ ሮንግ ፊሊንግ ይሄ በቃ ከሮንግ ብቸኛ ከመሆን ከማጣት ፊሊንግ ተነስተታችሁ እንዳትጸልዩ ያ ጸሎት ራሱ ጸሎት ማለት እኮ ምንም እኮ አይደለም ማሰብ ማለት ነው እውነትን ካላሰባችሁ ይቀርባችሁ ወይኔ ወይኔ እግዚአብሔር ወይ እንደዚህ እስከመጪ እንደዚህ ካሰባችሁ ነገሩ እንዲያውም እየጨከነ ቀጥሎ ደግሞ የእውነት እግዚአብሔር የሚያምን ሰው ይባርካል ቢባርካችሁ መልስ አይሆንላችሁ ስለዚህ ኢየሱስ የተናገረው ልንገራችሁ ፊዚካሊ ነገር ብታገኙ ራሱ መልስ ብቃቱ አይደለም ኢየሱስ ሲርባቸው አይቶ ዮሐንስ ወንጌል ምዕራፍ 6 ላይ ሲርባቸው አይቶ አዘነላቸውና እንዲሰበስቡ አደረጋቸው ከዛ በኋላ ሚራክል ሰርቶ ምን አደረጋቸው አጠገባቸው ያጠገባቸው ጠግበው እንዲከተሉት አልነበረም ዓላማው ምን አልነበረም ኦልሬዲ ዓላማው ሰው ተርቧል ምን ማድረግ አለበት መብላት አለበት ከዛው እነሱ ግን ስላበላቸው ተደሰቱና እንዲያውም ኑ የሚባሉ ሰዎች ለሊት ኢየሱስ ሳይደርስ እየደረሱ እያቋረጡ በመርከብ በመን እየበረሩ እንዳው ምን አሚለው ደርሰው ኢየሱስ ሳይደርስ ደርሷል ዛውታል ሳያቸው አግሬሲቭነታቸው ስለበላችሁ አላችሁ ማለት በዚህ አይደለም አታችመንታችን አይደለም እኔ እኮ እናንተ ማንነታችሁን ልታቁ ነው እንጂ አሳ ላበላችሁ አይደለም ለምን እኔም ሳልኖር ብዙ አሳ እየበላችሁ ኖራችኋል ምንም ያስፈልገን ያላስፈልጋችሁ ብላሳ ስለዚህ የኔ እናንተ ግንኙነት የማንነት የልጅነት ግንኙነት እንጂ ማብላትና መጠጥ አይደለም ከዛ ኢየሱስ አደግኛውን ትምርታ መጣና እኔ እናንተ እንደውም ደሜና ስጋዬን ብሏላችሁ ያ ማለት እኔ እናንተ በደምና በስጋ አንድ ቤት ሰምነን እንደዚህ ነን ወደዚህ አንድነት እንድንመጣ ነው እንጂ ላበላህ አይደለም በስጋ ደረጃ እንድታቀኝ አይደለም የሚያስጨንቅ ነው ባሉ ማለት ደምና ስጋ ማለት እኮ እንደቃላችሁ ኢየሱስ ያቃል የምናቀው ደሜና ስጋዬን ብሉ ሲላቸው እነሱ ምን አላቱ ማለት እንዴ ይሄ የምናቀው ዮሴፍና የማርያም ልጅ አይደለም እንዴ ለምን በላሱ ለምን ስፒሪቹዋል ፋሚሊ መሆናቸው ናቁ የሚያቁት አንድ የስጋ ወልደት ማለት እኔ እናንተ የደምና የስጋ አንድ ቤተሰብ ነን አንድ ፋሚሊ ነን እናንተ የሆነ ቁስ የመገብኳችሁ የምትከተሉ ሳይሆን እኔ አባታችሁ እናንተ ምንድነው ልጆቻችሁ ልጆቼ ናችሁ ስለዚህ ወደዚህ ፋሚሊ እንድትመጡ ነው ብሎ ነገራቸው ማለት ነው ስለዚህ ዛሬም እርካታችን ከውስጥ ጀምራል ሙላታችን ከውስጥ ጀምራል ውጭን የፈለገ ነገር ብትኖር ያንተ ሙላት አይደለም ማንንም ሰው ደግሞ ጎደለኝ የሚባለው ነገር ማንነቱን እንዳጎደለው እንዳታስብ ሁሉን ነገር በእግዚአብሔር ቃል በእግዚአብሔር ሐሳብ የምትለውጠውና የምትቀይረው ማለት ነው ስለዚህ ዛሬ አንድ ሰው ይሄን ማሰብ አለበት በጣም ደስ የሚለኝ ፈጽሞ ውጫዊ ነገሮች በስጋይ ደረጃ የተቀመጡ ነገሮች ላይ ራሴን የደስታዬን የሰላሜን የመረጋጋቴን ነገር አላስቀምጥም ስለዚህ ህይወቴን ከቁሳዊ ነገሮች ዳልና መንፈሳዊ ነገር ላይ ምን አድርጋለሁ አስቀምጣለሁ በመንፈስ በራሴ ምን ነኝ ሙሉ ነኝ መናገር ጀምሩ ማሰብ ጀምሩ ይሄን ማሰላሰል ጀምሩ ጌታ ይመስገን